ዘመን እንደ ንጉሱ አውድማ እንደ ንፋሱ ክፋት መሬት ወርዶ ፍቅር ተሰቀለ ሰውነት ክብር አጣ ሰው መሆን ቀለለ ሁሉ ካፈር በቅሎ አፈር እየበላ ባፈር ተለያየ እግዚኦ ይበል ቀን ከፍቶበት ይህን ያየ ክፉ ቀን ላይ እንኳን የሰው አጀብ የራስ ድምፅ ያስጠላል። አጀቡም ዘፈኑም ሁሉም ተቀይሮ እንብላህ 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 ይሆናል። ትበላ አፈር ድሜ ብላ አጋስስ ሂድ ሂድ ብላ ውሻ ንከስክስ እንዴት ሆኜ ልቁ እንዴት ነው ጅምሩ? ለራስ መቆም ብርታት ከማን ነው የሚመክሩ? ከየት ይሆን መላ? መሬቱ ያድቃል፣ ደመናው ሰልጥኖ ሰማዩ ጨልሟል። ላይ ጮኋለሁ፣ የምድሩ ተንዷል። እናገር ብዬ እሰማ ብዬ ብዙ ጮኋለሁ። ጊዜው ተለውጦ ሳሚው ተናጋሪ ሆነ እናረፈው። ዘንባሉ ዘንባሉ እኔው ነገረው ህመሜን ቀኙን ይስጠኝ መድኃኒቴን። እጄን ላንተ ስዘረጋ እንዋቀስ ለምንድን ነው ይዝምታ? መልስ የለህም። ቢልከ ፍጥረት በልጦ ከፍ ቢያደርገው አብልጦ ጠቢብ ቢሆን ባላልጋ ምነው ሞቱን ዘነጋ? እጄን ተነጠቅኩኝ ህልሜን አምሳዬ የዘጠኝ ወር ሸክሜን የአንዲት ቀኗን ሙጤን በአንዲት ጥይት አረር በእሳቱ ላቃ ከአይኔ ላይ ሲነጥቁኝ አንጀቴ ሲቆረጥ ብሌነቴ ሲቃ እንዴት ሆኜ ልቁም ስንቴ ሙቼ ልንቃ? እግዚኦ እግዚኦ የሰማይ ጌታ በምን ሸንጎ ቆሜ በየትኛው ዳኛ እውነቴን ልሞግት ሐሰተኛ ልርታ? ድሮማ ድሮማ ሸንጎ ፊት እህል የሰረቀ በእህል ይመልሳል። ዛሬስ በአደባባይ ዳኛውም ስጋ ፊት ቢላውን ያፏጫል። ማን ይናገር የነበረ ማን ያርዳ የቀበረ እሱም ታሪክ ሆኗል። ዝም በሉ ዝም በሉ ታው ታው ግንዱን አትቁረጡት ግንዱን አትቁረጡት በስቷል ቅርንጫፉ ስር ያለው ግንዱ ነው ማደሪያ ለወፉ። አንድ ወፍ አይደለም ይሄድ የሚመጣ ብዙ ቀለም አለው ወፍ ተብሎ ብቻ ስሙ የሚጠራ። ታው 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 እንጨት ካልነሱት እሳት አይጠፋም። በጠበበ ሐሳብ ሀገር አትሰፋም። ያ ሞኝ ስጋ ለባሽ እንደምን ቀለለ
ዘር ቆጠራ ወጥቶ ፍሬውን ነቀለ። በወግ ተከፋፍሎ ሁሉ አስቀድሞ ከሱ የተፈጠረ ባያውቀው ነው እንጂ ለአንድ እሱ ነበረ። እግዚኦ! እግዚኦ የሰማይ ጌታ! ትላንት ለእኔ ለታናሽ ሎሌ ከሰፊው ሌማት ያኖርክልኝ ተስፋ ሰው መሆን ነበረ። ሰውነት ሳይከፋ በሰው መሆን ዓለም በሰው መሆን አገር ፍቅር እየዘሩ ስጋ ከንቱ ብለው ሰውን አከበሩ። ዛሬ የሰጠኸኝ ልጆች በሰፊው አውድማ እየተገፋፉ በእህሉ ፈንታ ስጋ ነው የሚበሉ። ዛሬን አትጠይቀኝ፣ ዛሬን አትጠይቀኝ። የለም ከትላንቱ ስሩ ተመጥሷል ተቆርጧል ብትቱ እና ለዛሬው ብቻ አይደለም ለነገው ይነጣ። መቼ ነው ማይ መቼ ነው የምትመጣ? ንጋቱ ላይ ቆሜ አንጋጥጬ ያለው የመምጣትህን ቀን እጠባበቃለሁ። ነው ወይስ የምትመጣ ቀኑ ሲጨልም ነው? ንገረኝ እባክህ። ወይ ሎሌ ህላክ ወይስ ንግግር ነው ይህ ሁሉ ዝምታ? ዝምታ መልስ አለው ላስተዋለ በእውነት መልስ አለው። ዝምታ ይበልጣል ከጩኸት ይሉት አይነት ቅኔ ከቶ መቼ ገብቶኝ እንዴት ባለው ጆሮ ሰምተው እንደሆን ወይ አንተው ንገረኝ። ጆሮ ነው የሌለኝ? ሁሉ እያወራ አንተ ስትናገር እንዴት ሰምተው ይሆን? ያው በቃላት ሸንጎ ቃል ከቃል ተጋምዶ ቃል ከቃል ሲነጠል ተራቆ አራቆ አርቅቆ ለሚናገር ከንፈር ጆሮ ወዴት ይሆን? ጆሮ ስጠኝ ብዬ ለማመናለው የምሰማበትን መች እንደው አላውቅም። ጆሮ ስጠኝ ብዬ ለማመናለው የምሰማበትን መች እንደው አላውቅም። ሁሉ ተናጋሪ ሁሉ አልቆ ተነሽ ተጣይ ምንደኛ ነው። ይህ ሁሉ ቃላት ከነዚህ ግንትኑ ከሜዳ ይወጣ ተራ የለውም ወይ? ሁሉ ተናጋሪ ሰሚ እንዳያጣ ለዛ ይሁን እንዴ ዝምታ የበዛ በዚህ ሁሉ ውከት በዚህ ሁሉ ጩኸት? የአንዲት አፈር ምልጃ የነፍስ መቃተት እንደ ራሔል እንባ በርህን ለመክፈት 400 ዓመታት ማስቆጠር አለበት? ንገረኝ እባክህ መቼ ነው የምትመጣው? መቼ ነው ማይ ስማኛ አምላኬ ምነው ስማኛ አምላኬ ምነው ታማኝ ገበሬ ታች መሬት ለእናታም ሳያ ለሁሉ ቤት ያኔ አርብ ቀን ላይ ስለ ፍቅር ተሰቅለ ሳይ ፍቅርን ብዬ እጄን ሰጠው አላየሁም አንተን መሳይ። ሊቀ ካህን ዘንበል ብለህ የዘመን እስር ስትፈታ እንዲህ ብለው ተቀኙልህ በቅኔ ቤት መሪ ጌታ። አንድ እረኛ ግልገሉ ከገደል ገብታ 5 ቀን ተኩል እሷን ፍለጋ ጊዜው ሲደርስ ጩኸቷን ሰምቶ ገደል ወረደ ስጋና ነፍሱን ለይቶ። ለምን ቢሉ የአንዲት ግልገል ጩኸት የጌታዋን ልብ ላይ ያስተኛ ፍቅር ሳበው አንዱን እረኛ። እረኛዬ ዳግም መጥተህ ስጋና ነፍስ ለመለያየት ባይሰቀሉ እለት እለት ያንተ አይኖች ለፍጥረት ያለቅሳሉ። ማልዶ እስኪመሽ ተሰቃይቶ የእጅ ስራ በየሜዳው ወድቆ ሲገኝ ከአንተ ውጭ ማን ይጠራ? ለማን ልንገር ለማን ላውራ? የእንጨት ዙፋን ሲያቃጥሉት አመድማ እንደ ዳጎን አይኔን ነው ጆሮ አይሰማ
ጽዮን ከላይ የማታልፈው ያንተ መንግስት ክንዷ ይረፍ በሚያልፈው ላይ ሰልጥናበት ውድም ይበል ክፋት ስሩ ምድር ትክዳው ወትሮም ቢሆን መቀመቅ ነው ዳጎን ጣው ከስምሃል ስሜን መርጠህ ኢትዮጵያ ነሽ ስትል ያኔ አላወቅኩም የቁምሽሎች እንደምወልድ ከማጠኔ አዎ ኢትዮጵያ ነው ስሜ ከስሜ ላይ ስም የሌለው እናቱም ብሆን ምድር ትክዳው የገማ ውጣት ጤነኛውን እንዳያሸተው እያመመህ ቆጣጣል አዎ ኢትዮጵያ ነኝ አዎ ኢትዮጵያ ማን ይወለድኩ ካይኔ ጥፋ ልጅ ካልሆንከኝ አንተ ጫዋ ብሔር ሲሉ ኢትዮጵያ በል ትርጉሙ ሀገር ነውና ብሔረሰብ የሰው ሀገር የሰው ዓለም ኢትዮጵያ ናት ሰው መሆንም ሰውነትም በምድሪቱ ከፍ ያለባት አዎ ኢትዮጵያ በል አማቴ በል ያንተም ያንቺም የሁላችን አንድ መጠሪያ ኢትዮጵያ ኢትዮጵያ ብቻ በል ኢትዮጵያ በል ኢትዮጵያ በል ሀገሬ በል ኢትዮጵያ በል ሀገሬ በል እናቴ በል አዎ ኢትዮጵያን እንላለን። የተወዳጆች ቤተሰቦቻችን የዛሬው ዝግጅታችን ይህንን መስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። ይህንን ዝግጅት በድጋሚ ማየት ለምትፈልጉ በArtsTvWorld YouTube ቻናላችን እንድትከታተሉት እንጋብዛለን። የዚህን መድረክ ቀሪ ስራዎች ደግሞ በተከታታይ ሳምንታት እንጋብዛችሁ ነው የሚሆነው። እንዲያሳምረችን የወይን ዲዛይነናት የወይን ዲዛይን አጥራሻ ቦሌ መድኃኔዓለም ሊንጎታው ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አጥራሻዋን ተቆሚያችኋለሁ። ሁሌም እንደማቀሳው እንደማንዘነጋው ፈሪቃል በነጻ ሐሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድርግ። እንቀጥለው ሳምንት እንገናኝ። መልካም ጊዜ።